ዲዛይን አላደርግም ልንገራቸው ደግሜ። አሁን ማረጋገጥ ከፈለጋቸው ተሞክሯል። ጥሎ መውጣት የወደቀ ካልኩሌሽን ነው እና እየሰራቸው ያላችሁት እሱ ብዙ አይጠቅም። እኔ ብልክ ማይሌ የምገባበት መንገድ የለም። እንደ አይሌ ሰልፍ አየው ብዬ አልሮጥም። በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል አይሌ። ይህ አይሆንም። እኛ እንታገልም፣ የሚያግደንም አይሌ የለም። ፓሪስ ድረስ ውሰዳችሁ ተብሎ ሊስታችሁ መጥቶ እምቢ ብለንም የምትሰድቡን አላችሁ እና ይህን ሁሉ እየታገስን ነው እየሄድን ያለ ነው እና ሁሉንም በአግባቡ እንደምናስተናግድ የተጠየቃችሁ ጥያቄ በሙሉ መልስ እንደምንሰጥ ሁላችንም በልባችን በአእምሯችን ይዘን መሄድ ይኖርብናል። እያንዳንዳችሁ ላነሳችሁ ጥያቄ መልስ እንሰጣለን። ሪፖርተር ላነሳው ከፓሪስ ምንድን ነው ከሪዮ ጀምሮ ውጤቱ ጠፍቷል። አንድ ወርቅ ነው የነበረው። ለዚህ መጥፋት እናንተ ተጠያቂዎች ናችሁ ለተባለው፣ ማንም አመራር ላይ ያለ ሰው ውድቀት ሲኖር ለዚህ ተጠያቂ አይደለሁም ማለት አይችልም። ከእኔ ጀምሮ ሁላችንም ድርሻ ትሻለን። የኢትዮጵያ ኦሎምፒክ ኮሚቴ ስራ አለው። ስራው ቅድም የናቃችሁት ሆቴል ማስገባት፣ ትራንስፖርት ማቅረብ፣ ደሞዝ መክፈል፣ አትሌቶችን ከየፌዴሬሽኑ የሚሰጠውን ይዞ መሄድና አስመዝግቦ ማወዳደር የኛ ኃላፊነት ነው። አትሌቶችን ማዘጋጀት የኛ ኃላፊነት አይደለም። አትሌቶችን መመልመል የኛ ኃላፊነት አይደለም። አትሌቶችን በፕሮጀክት መያዝ የኛ ኃላፊነት አይደለም። ብሔራዊ አሰልጣኝ መያዝ ማፍረስ የኛ ኃላፊነት አይደለም። ማወቅ ያስፈልጋል። ይሄ እያንዳንዱ ብሔራዊ ፌዴሬሽን በሚሰራበት ሰዓት እቅድ አውጥቶ ለአሸናፊነት የሚያበቃውን ዝግጅት ማድረግ ይኖርበታል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ በተቀመጠለት እና በተሰጡ ኃላፊነት ልክ ለብሔራዊ ፌዴሬሽኖች ድጋፍ ያደርጋል። በሪፖርት ይገናኛል። ብሔራዊ ፌዴሬሽኖች ስራ ውስጥ ጣልቃ አይገባም። በየትኛውም ደረጃ ጣልቃ አይገባም። አትሌቲክስ ለእኛ ጣልቃ አንገባም ስራቸው ላይ። ውሃ ዋና ላይ እኛ ጣልቃ አንገባም ስራቸው ላይ። ስለዚህ ያለ አድራሻ ጥያቄ ማቅረብ ተገቢ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጀው አትሌት የለም። የሚመለምለው የሚኮተኩተው የሚያሳድገው ፕሮጀክትም የለውም። ይህንም ማወቅ ያስፈልጋል። ቻርተራችንም ውስጥ የለም፣ እቅዳችንም ውስጥ የለም። ስለዚህ እንደዚህ አይነት ጥያቄ ለእኛ አይደለም የሚቀርበው። መቅረብ ካለበት ለየብሔራዊ ፌዴሬሽን ነው፣ ለአንድ ፌዴሬሽን አይደለም፣ ለሁሉም ብሔራዊ ፌዴሬሽን ነው። ለምንድን ነው አትሌቲክስ ብቻ በየአመቱ የምናዘጋጀው? ሁሉም ለምን አይዘጋጅም የሚል ሁሉም ኃላፊነት ስላለበት፣ ሁሉም መዘጋጀት ስላለበት። ስለዚህ ከዚህ አኳያ የኢትዮጵያ ኦሎምፒክ ኮሚቴን አሁን በዚህ በቆይታችን እንኳን በሶስት አራት ወር አብረንም ስንቆይ ያጎደልናቸው ክፍተቶች ካሉ ከተቀመጡልን ከተሰጠን ታስክ ያጎደል ነው ካለ አንድ ሁለት ሶስት ተብሎ ልንጠየቅ ይገባል። በተረፈ ጅምላ ጭፍጨፋም ተገቢ አይደለም። ተሳትፎ ነው ላል ነው ህዝባችን ያለመደው ቃል ስለሆነ ይቅርታ መጠየቅ እንፈልጋለን። ግን ኦሎምፒክ ተሳትፎ ነው። አሁንም እንደግማለን። ለምን መጽሐፉን አንብቡት፣ እኔ አይደለም ቻርተሩን አንብቡት። የኔን ተውና ኪፕቾጌ የተናገረውን ስሙት። የእኛ እንደኛ ኃይሌ ገብረ ስላሴ አትሌት ኃይሌ ገብረ ስላሴ ኪፕቾጌም አትሌት ነው እና አትሌቱ የተናገረው የኦሎምፒክ መጽሐፉ ለቻርተሩ ላይ ተቀመጠውን ነው። ከሜዳሊያ በላይ ነው ያ ኦሎምፒክ ላይ መሳተፍ የሚለው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም፣ ነሐስ አይገባውም፣ ብር አይገባውም የሚል የለንም። ለዚህም ነው የሰራ ነው። የተሳካውም ያልተሳካውም እዚያ ጋር ቢኖርም ለወርቅ ነው የሰራ ነው፣ ለብር ነው የሰራ ነው። ህዝባችንን ለማስቀየም አይደለም። ቃላቶች እየተሰነጠቁ ግን ተገቢ አይደለም። ለመጽሐፉ ለያን በተለይ ጋዜጠኞች ታውቃላችሁ፣ ብዙ የምታነቡ ስለሆናችሁ፣ ብዙ ለቻርተሩ ቅርብ ስለሆናችሁ፣ ብዙ ፍልስፍናውን ስለምትረዱ ታውቃላችሁ። ይሄ በተለይ በእናንተ ደረጃ ሊያስቀይም የሚገባ ነገር አለ፣ ሊተነተን ይገባል። አመሰግናለሁ። አንዳንድ ጋዜጠኞች በፋና ይመስለኛል ቀርበው ሲተነትኑ ሰምቻለሁ። ይህንን ቃል ራሱ በተመለከተ ጋዜጠኞች የምታውቁትን ለህዝብ ማሳወቅና እውነታውን ተቀብሎ ከዚያ ደግሞ ተነስተው ኖ ለህዝባችን የሚገባው ልክ ነው፣ ሜዳሊያ ነው፣ ልክ ነው፣ ወርቅ ነው ማለት ተገቢ ነው።
የወሰደ የሀገራችን ህዝብም ካለ ይቅርታ ለመጠየቅ እንፈልጋለን። ደግሜ ደጋግ እንጂ ለወርቅ ለኢትዮጵያ አይገባትም የሚልም እምነት የለኝም። የምንሰራውም ለዚያ ነው። ፍልስፍናው ምን ይላል ነው የተናገርኩት። ስለዚህ እሱን ማወቅ መገንዘብ ያስፈልጋል። ሙያተኞች፣ በተለይ ጋዜጠኞች ከፍ ብላችሁ ማንበብም ስለምትችሉ መረዳትም ስለምትችሉ እውነታው መጽሐፉ ላይ ምን ይላል የምለውን ነው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም አይደለም። ከዚህ በዚህ እንድታይ እንፈልጋለን። ከአይኦሲ 2 ሚሊዮን ዶላር ይሰጣችኋል ተብለናል። ከአይኦሲ የሚሰጠን ከመቶ ሺህ በታች የሆነ ገንዘብ ውሸት፣ ነጭ ውሸት እየተወራ ነው፣ ወደ ህዝቡም እየደረሰ ያለው ይህ ተገቢ አይደለም እና በዚህ ደረጃ የደረሰን ነገር የለም። ከምርጫችሁ ተያይዞ ክስ ቀርቦባቸዋል። ምርጫችንን በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ የተካሄደው ህግን ስርዓትን ጠብቆ ነው እና እያየን ነው። እውነት ነው 10-15 ገጽ የሚሆን ደብዳቤ ተጽፎ እኛንም ስነ ልቦና የምንፈራም መስሎ እንሳቀቅም መስሎ በዚያውም ሀገር ትኬት ቆርጠዋል ሁሉ ተብለናል። አሜሪካን ሀገር ልሄዱ ትኬት ቆርጠዋል፣ ሊሄዱ ልጠፉ ነው። አንጠፋም፣ ከሀገራችንም ስደትም እንደሆን ተሰደን ነው የተመለስ ነው። ያ ለእኛ ጉዞም አይደለም፣ ምርጫችን ትክክል ነው። ያንን በተመለከተ ቀድመንም ስለተናገር ብዙ መድገም አልፈልግም። ከብሔራዊ ፌዴሬሽኖች ጋር ኦሎምፒክ ኮሚቴው ግንኙነቱ ምንድን ነው ለተባለው፣ እውነቱን ለመናገር የኢትዮጵያ ኦሎምፒክ ኮሚቴ ከየብሔራዊ ፌዴሬሽኑ ጋር የሚገናኘው በጉባኤው ይገናኛል፣ በበጀት ድጋፍ ይገናኛል፣ ሪፖርታቸውን ይቀበላል፣ አብሯቸው ይሰራል። እያንዳንዱ ብሔራዊ ፌዴሬሽን በአዲስ መንገድ ነው መደገፍ የተጀመረው። በፊት ባልነበረ ሁኔታ ድጋፍ መስጠት ተጀምሯል ማለት ነው። እየሰጠን ያለ ነው። አስመልክቶ ብዙ ተናግራችኋል፣ እንዳስመዘገባችሁትም ተከራክራችሁ እንዳስመዘገባችሁትም ተናግራችኋል። ግን ለምን የፍሬወይንን ዝም አላችሁ የሚል ጥያቄ ቀርቧል። የታምራት ቶላ እርግጥ ነው ከሾርት ሊስት ውስጥ አልነበረም። ያንን ታምራት ቶላን የክብርት ኮሚሽነር ደራርቱ ቱሉ ሌላው አትሌት ያለበትን ደረጃ ከነገረችን በኋላ ካወቅን በኋላ የግድ ይህን ልጅ ከሾርት ሊስቱ ውጭ የነበረውን ጊዜውም አልፏል፣ መሯራጥም ያስፈልግ ነበረ። ዴሌጌሽን ወደ ፓሪስ ልከን ያንን በእግዚአብሔር ኃይል ማሳካት ተችሏል። ልጁም ለውጤት መብቃቱ በቅቷል። የፍሬወይኒ ግን የተለየ ነው። የፍሬወይኒ የተለየው ምንድን ነው? የሰዓቱ ባለቤት በአሰልጣኞችም በሪፖርቱም ጥሩ ፐርፎርማንስ ላይ ነው የምትገኘው። ጉዳፍ ሰጋይ ናት። በ1500ም በ5000ም በ10000ም የመጀመሪያው ሰዓት በኢትዮጵያ የእሷ ነው። በዓለም ላይ ደግሞ እንደምታዩት አንዳንድ አትሌቶች 3ም ይሮጣሉ 4ም ይሮጣሉ። በዓለም ላይ ለተሞክሮ ነው ተብሎም እንዳይያዝ ብዙ ተሞክሯል። ለማወያየትም ብዙ ጥረት ተደርጓል። ግን ልጅቱ ለሀገሯ ከፍ ያለ ውጤት ለማስመዝገብ ካላት ጉጉትና ያለችበትን ፐርፎርማንስ ለራሷ በራሷ እምነት በአሰልጣኛም እምነት ቶፕ ነው ብላ ስለወሰደች ልጅቱ ሁሉንም መወዳደር ፈልጋለች። ማንም ማስቆም የሚችልበት ምንም አይነት መስፈርትም አልነበረም። ቤስት ዝግጅት አድርገናል ብላችሁ ነበረ ስትሄዱ እና አሁን ደግሞ ችግር ነው እያቀረባችሁ ያላችሁት። ዝግጅት በእኛ ቆይታ በኢትዮጵያ ኦሎምፒክ ቆይታ አነሰ የሚባል አይደለም። ቅድም አንድ ወንድሜ ስጠይቅ አዲስ አበባ ጥሩ ሆቴል አስቀምጠናል ብላችኋል፣ ደግሞ ውጭ እንውጣ የሚልም ጥያቄ ስታ ሪፖርታችሁ ላይ ያቀርባችኋል የሚልም ነገር ሰምተናል። ጥሩ ሆቴል ማስቀመጥና እሱ ምን ኮንትራዲክት ያደርጋል? በራሱ የሚቃረን የምትል ምን የተቃረነ ነው?
ጥሩ ሆቴል አስቀምጠናል። ያ ጥሩ ሆቴል ታስሮ የተቀመጡበት አይደለም። ያ ጥሩ ሆቴል ከቆዩበት በኋላ ወጥቶ ለመስራት ምን የሚከለክል ነገር አለ? እጅግ ጥንቃቄ የሚያስፈልገው ነው። አምና ቶኪዮ ላይ የነበረው ምንድን ነው? በጣም ከባድ ችግር ነበረ። ቶኪዮ ላይ ስንኖር በነበርበት ጊዜ ሰዓቱ ውስን ነበረ። በዓለም ላይ ስፋ እንድታሸንፍ ነው የሚፈለግ የነበረው። ገበያ እሷ ካሸነፈች ነው ይገኛል ተብሎም ስታሰብ ካልኩሌት የተደረገው እያንዳንዱ ሀገር ላይ ኮኔክትድ ሆኖ የተሰጠው ሰዓት እያንዳንዱ ሀገር ላይ ያለ አሰልጣኝ ማሰልጠን ያለበት በዚያን የቱፍ የገባ ሰው ማሰልጠን ያለበት ሰዓት ተሰጥቷል። ለምሳሌ ስፋን የምትሰለጥነው በ64 ሰከንድ ከሆነ ሌላው ሀገር ላይ 67፣ 68፣ 69 ከዚያ በላይ እንዲሰለጥኑ ነው የሚደረገው። ምክንያቱም በዚያ ሄዶ የሰለጠነ ሰው ሄዶ እሷን ቤት ሊያደርግ አይችልም። ትልቅ የማፊያ ስራ፣ ትልቅ አስቸጋሪ ነገር ነው እና ያለው ጥንቃቄ አለው። እናንተ እሱ ጆርናሊስቶች ናቸው፣ ኢንቨስቲጌቲቭ ጆርናሊዝም ስሩበት። በጣም ትልቅ ስራ ነው፣ ትልቅ ታስክ ነው መሆንም ያለበት። እንዲሁ እንደ ቀላል የምታይ ጉዳይ አይደለም። አሁን እናንተ አንዳንዶቻችሁ በአብዛኛው ሜዳ ላይ ያያችሁትን መዘገብ ነው የምትወዱት። ከሜዳ ይለፉ። በጣም ብዙ ስራዎች አሉ፣ በጣም አስቸጋሪ ፈተናዎች አሉ እና መታየት ያለባቸው አሉ። ስለዚህ እያንዳንዱ ነገር ሆቴል ውስጥ የታሰረ ሰው አይደለም ያለው፣ ወጥቶ መስራት አለበት። ሆቴሉ ጥሩ ስለሆነ ወጣ ስላለ የሚረብሽ ነገር የለም። እስከ ፓሪስ የኢትዮጵያ ኦሎምፒክ ኮሚቴ አዘጋጅቷል። ያንን መጠቀም ያስፈልግ ነበር። ቦክስ ላይ የቀረበው ፍቅረ ማርያም እዚሁ እያለን ከመነሳታችን በፊት እንደነገርናችሁ ቦክሲንግ ያው ተወዳድሮ ስላለፈው አይደለም። ኦሎምፒክ ሶሊዳሪቲ በሶሊዳሪቲ ፕሮግራሙ ለሀገራት የሰጠው ነው እና በዚያ መሰረት ያ ልጅ ፓሪስ ቀድሜ እጠብቃለሁ ነበር ያለው። ስንሄድም አልመጣም፣ ውሸት ነው። ከሄድን በኋላ ኮንታክት አደረግ ነው ኮንታክት አድርገ ነው ይሄ ልጅ የተገኘው ለንደን ላይ ነው። ለንደንም ያለው ሪፊውጂ ካምፕ ውስጥ ነው። ፓስፖርት የለኝም አለ። መጀመሪያ ክብርት ዶክተር ኤደንን ያገኘው ልጁ፣ እኔም አለሁበት። ሲወያዩ ተደዋወሉ። እኔ መጀመሪያ ሁለት ጉዳዮች የግድ ነበሩ። አንዱ ኤች አይ ቪ ምርመራ የግድል ነበር እና ሄፓታይተስ ቢ ደግሞ የግድ ያስፈልግ ነበር። ይህንን ጨርስ ተብሎ ይሄ ልጅ አይ ገንዘብ የለኝም አለ። እሳቸው ደግሞ ለንደን ቤተሰቦች ስላላቸው ቤተሰባቸው መድበው መኪና መድበው ገንዘብ ሰጥተው ሄደው እንዲቀበሉ ያደርጋሉ። በማግስቱ ስልክ አጠፋና ይሄ ልጅ ጠፋ። ስልክ አጠፋና ጠፋ። ማግኘት አልተቻለም። ልጁን ለጉዞ ማዘጋጀት አልተቻለም። ሰርቲፊኬቱን ቢያንስ እንኳን ቀድሞ ይህን የሜዲካል ሰርቲፊኬት አውጥቶ ማምጣት ያስፈልግ ነበረ፣ አላመጣ። ከዚያ በኋላ የነበረው ሁኔታ ኮሚኒኬት ማድረግ ነው። ቀኑ ካለፈ በኋላ መልሶ ተገናኘ፣ ተጠየቀ። እንደውም አንዳንድ ጋዜጠኞች እንደዚህ ተከለከልኩኝ፣ አላገዘኝም ኦሎምፒክ ኮሚቴው ብለዋል የሚል ስንሰማ ያ ለዚያ ዋጋ ሰጥተን ሳይሆን ልጁ እውነትም መደገፍ የሚችልበት መንገድ ካለ የሚፈልግበት መንገድ ነገር ካለ ብለን ሞከርን። ልጁ በፍጹም ከለንደን መውጣት የማይችል ነው። ፓስፖርቱንም በእጁ የለም፣ መምጣት አልቻለም። በዚያ ደረጃ ነበር የነበረው እና የእሱ ያልተሳካው። ስለዚህ ያንን በልኩ ብትወስዱት ለማለት ነው። አንድ መታወቅ ያለበት ኢትዮጵያ ውስጥ ናዶ አለ፣ ናሽናል አንቲ ዶፒንግ ኦርጋናይዜሽን የተቋቋመ አለ። ይህን ኃላፊነቱን በአግባቡ አልተወጣ፣ ወረባሳቸውን መከታተል ነበረበት። ተከታትለውም ለመንግስት ማሳወቅ ነበረበት። በእጅጉ ያሳዝናል። ሟተኛ አይደለም የተመደበው እዚያ፣ ሐኪም አይደለም፣ ጤና ሟተኛ አይደለም። እንዴት ብሎ ኃላፊነቱን እንደወሰደ ባናውቅም እዚያ ጋር ሐኪሞች ነበሩ መሆን የነበረባቸው። ያ ችግር ፈጥሯል እና አልተከታተልም፣ አላስተላለፈን። በዚያ ሀገር ዋጋ ከፍሏል ማለት ነው። ኦኬ፣ ከቦውሊንግ ጋር ተያይዞ የተነሳ ጥያቄ ካለ ይችላል። ምናልባት ከእሱም ጋር ተያይዞ ከአቶ ምኒልክ ወደ እሱ መሄደ በፊት ከመሄደ በፊት የኢትዮጵያ ኦሎምፒክ ኮሚቴ IOC ፕሬዚደንት ቻርተሩ ከምጣስ እኔ ስልጣን ልቀቅ ብለዋል። እናንተ ለምን ቻርተሩን ጣሳችሁ? የኢትዮጵያ ኦሎምፒክ ኮሚቴን ደንብ ጥሳችሁ ለተባለ የትኛውን ደንብ እንደጣስ ነው ብንነገረን ጥሩ። የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ለሶስት ዙር ብቻ ይላል። የትኛው ደንብ እንደተጣሰ የትኛው አንቀጽ እንደተጣሰ ብነግሩን ደስ ይለን ነበረ።
ነው የትኛውም መንገድ የለም። ስፖርቶችን መናቅ እግር